መጠንቀቅ ያለብን ሁለተኛው ለምጻቱ መዘጋጀት በሚል ርዕስ ነው እናጠናው። 20 ደቂቃ ነው እናገረው ለምጻቱ መዘጋጀት በሚል ርዕስ። ብዙ ጊዜ አንጠነቀቀም ስለምጻቱ፣ ምክንያቱም ለምን አንጠነቀቀም እንዴት መጠንቀቅ ይገባናል በሚል ርዕስ ላይ ምራፍ 17 ከቆምንበት አነብና አብረን እናጠናለን። ሉቃስ ወንጌል ምራፍ 17 ላይነን ቁጥር 20 ጀምሮ በጌታችን በኢየሱስ ስም አነባለሁ። ሉቃስ ወንጌል ምራፍ 17 ቁጥር 20 ላይነን ፈሪሳውያንም የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞም እነዋት በዚህ ወይም እነዋ በዚህ አይሏትም፣ እነሆ የእግዚአብሔር መንግስት በመካከላችሁ ናትና አላቸው። ለደቀ መዛሙርቱም እንዲህ አለ፣ ከሰው ልጅ ቀኖች አንዱ ልታዩ የምትመኙበት ወራት ይመጣል፣ አታዩትምም። እነርሱም እነሆ በዚህ ወይም እነሆ በዚህ አይሏችኋል፣ አትሂዱ አትከተሏቸውም። መብረቅ በርቆ ከሰማይ በታች ካለ ከአንድ አገር ከሰማይ በታች ወዳለ ወደ ሌላ አገር እንደሚያበራ የሰው ልጅ በቀኑ እንዲሁ ይሆናል። አስቀድሞ ግን ብዙ መከራ እንዲቀበል ከዚህም ትውልድ እንዲጣል ይገባዋል። በኖ ዘመን እንደሆነ በሰው ዘመን ደግሞ እንዲሁ ይሆናል። ኖ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡም ነበር። የጥፋት ውሃ መጣ፣ ሁሉንም አጠፋ። እንዲሁም በሎጥ ዘመን እንደሆነ ይበሉ ይጠጡም ይገዙም ይሸጡም ይተክሉም ቤትም ይሰሩ ነበር። ሎጥ ከሰዶም በወጣበት ቀን ግን ከሰማይ እሳትና ዲን ዘነበ፣ ሁሉንም አጠፋ። የሰው ልጅ በሚገለጥበት ቀን እንዲሁ ይሆናል። በዚያ ቀን በሰገነት ያለ በቤቱ ያለ ቃል ይወስድ አይውረድ። እንዲሁም በርሻ ያለ ወደ ኋላ ይመለስ። የሎጥን ሚስት አስቧት። ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነፍሱን የሚያጠፋ ሁሉ በሕይወት ይጠብቃታል። እላችኋለሁ በዚያች ሌሊት ሁለት ሰዎች በአንድ አልጋ ይሆናሉ፣ አንዱ ይወሰዳል ሁለተኛውም ይቀራል። ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቱ ትወሰዳለች ሁለተኛይቱም ትቀራለች። ሁለት ሰዎች በርሻ ይሆናሉ፣ አንዱ ይወሰዳል ሁለተኛውም ይቀራል። መልሰውም ጌታ ሆይ ወዴት ነው አሉት። እርሱም ስጋ ወዳለበት በዚያ አሞራዎች ይሰበሰባሉ አላቸው ይላል። ዛሬ ለምጻቱ ተዘጋጅ በሚል ርዕስ ይሄን ክፍል እናጠናው። ታቃላችሁ የእግዚአብሔር መንግስት ባህሪዋ በጣም አስገራሚ ነው። በመጠባበቅ አትመጣም። ያቺ ትዛ ወይም እዚህ በሚሏትም አትሆንም። በእውቀትና በዝግጅት ነው የምትመጣው። ከኛ የሚጠበቀው ስለተመኘንም አትመጣም፣ ስለጓጓንም አይሆንም። ዋናው መዘጋጀት ነው። ለመዘጋጀት ደግሞ እውቀት ይጠይቃል። የእግዚአብሔር መንግስት ሁለት ባህሪ ያላት፣ ሶስተኛውስ እንዴት እንዘጋጅ የሚል ነው ማካፈላችሁ። እና የመጀመሪያው ባህሪዋ በጣም አስገራሚ ባህሪዋ ልክ እንደ እርሾ በጸጥታ በሰው ነፍስና ልብ ውስጥ ነው የምትሰራው። ምን ማለት ነው? የዕለት ተዕለት ስራ አይቆምም። ልክ ሉተር እንዳለው ነው፣ ለዘላለም እንደሚኖር እሰራለሁ፣ ዛሬ እንደሚሞት እዘጋጃለሁ እንዳለው ነው። እና ፀሐይ ጨልመው ጨረቃ ወድቆ ነጎድጓድ መብረቅ ሆኖ ድንገት ኢየሱስ እንደሚመጣ የሚያስበዋሉ በእርግጥ ተጽፈዋል። ከመነጠቀ በኋላ የሰባት ዓመት የሺህ ዓመት የሚባሉ ብዙ የተጻፉ ነገሮች ስላሉ ይሄን የሚጠብቋሉ። ላይሆን ይችላል፣ ደግሞም አይሆንም። እና ልክ እንደ ምጥና እንደ መብረቅ ድንገት ነው የሚመጣው። ልክ ሂደት የለውም። እንደ ሴት ልጅ ምጥ አሁን ስድስተኛ ወር ነው፣ ሰባተኛ ወር ነው፣ ዘጠኝ ወሯ ገባች እንደምትሉት አይደለም። እና ሁለቱ ተኝተው ሁለቱ ወፍጮ እየፈጩ ወይ እያረሱ ድንገት እንደ መብረቅ ትመጣለች። ያ ማለት ዕለት ተዕለት የሰዎች ስራ ይቀጥላል ማለት ነው። በጣም አሳቹ እሱ ነው። እንዲያውም በሎጥና በኖ ዘመን እንደነበረ ይበሉ ይጠጡ ያገቡና ይጋቡ ስራ ይሰሩ ቤት ይሰሩ እርሻ የሚያርሱ ነበር። ልክ በዛ ዘመን እንደሆነ እንዲሁ በሰው ልጅ ይሆነ። ምን ማለት ነው? የዕለት ተዕለት ጉዳይ አይቆምም ማለት ነው። ችግር የለውም እኮ። እንዲያውም ኢየሱስ አምስት አዘናጊዎችን የነገረን አምስት ናቸው። በኖህ ዘመን ሲበሉና ሲጠጡ አንድ፣ ሲያገቡ ሁለት። በኖህ ዘመን ሁለት ነው የጠቀሰው፣ መብልና መጠጥ ያው የሰው ልጅ ግዴታው ነው። ከዛ ጋብቻም ያው ነው። በሎጥ ደግሞ ሶስት ነገር ጨመረበት። በሎጥ ዘመን ግን ይበሉ ነበር፣ ይጠጡ ነበር፣ ያገቡ ይጋቡ ነበር ይልና ይነግዱ ነበር ይላል። በሎጥ ዘመን ጨምሮታል ይሄ።
እርሻ ይሰሩ ነበር ጨምሮታል ቤት ይሰሩ ነበር ጨምሮታል እነዚህ አምስቱም እኮ ኃጢአት አይደሉም መሰረታዊ የሰው ልጆች ፍላጎት ናቸው ነገር ግን ምጻቱን እንዳንጠብቅ አዘናጊዎች ናቸው አደገኞች ናቸው ብዙ ጊዜ ዝሙት መጠጥ ስካር ሐሺሽ ይመስለናል እነዚህ ስለ ትዳር ማሰብ ይዝላሉ ይደክማሉ የተባሉት እነዚህ አምስቱ አደንዛዦች ናቸው ግርማቸዋል ኃጢአት ስላልሆኑ ነው ማንነቃባቸው እንጂ ምጻቱን እንዳንጠብቅ አንዱ ልባችን የሚያደክሙት እነዚህ አምስቱ አዘንጊዎች ብያቸዋለሁ እኔ በእውነት ኖህ ሁለት ነበር በሎጥ ሶስት ተጨምረው አምስት ሆኑ ዛሬስ ብትሉ እኔ ወደ ስንት ሺህ እንደሚደርሱ አላቅም ፌስቡክ በለው ሰበር ዜና በለው ኳስ በለው ጌም በለው ይጨመራሉ ኃጢአት አይደሉም እኮ አዘንጊዎች ናቸው የዕለት ተዕለት ስራ ውስጥ ገብተዋል ማለት ነው የሰው ልጆችን አእምሮ የሚይዙ ይሆናሉ ሉቃስ 12:13 ላይ ትዝ ይላችኋል ኢየሱስ ስለ ዘላለም ህይወት ያስተምራል በጣም የሚያስገርም መልእክት እና ከሚማሩ ምኩራብ ካሉ ሰዎች አንዱ እጁን አወጣ በዛ አምላክ ያስተማረ ቅዱስ ቃሉ እየተገለጠ በእግዚአብሔር ልጅ በሚያስተምርበት ሰዓት ጌታ ሆይ ጥያቄ አለኝ ኦኬ ጥያቄ ምንድነው በሰው ፊት ጮሆ የጠየቀው ትዝ ይላችኋል የወንድሜ ንብረት ያካፍለኝ ዘንድ ንገርልኝ አለው አምላክ ያስተማረ የዘላለም ህይወት እየገለጠ እሱ የሚያስበው ስለ ርስት ነው ታቃላችሁ አሁንም ስለ ርስ አንድ 3 4ኛ መቼም እዚህ ጉባኤ አይጠፋም የርስት ጉዳይ በአንድም በሌላም አይምሮን ይዛል ቁጭ ብለ ታስባለ ኃጢአት እኮ አይደለም ስለ ርስት ማሰብ ግን በአምላክ ፊት ሰማያዊ መንግስት እየተሰበከ ከምድር ጋር ተጣብቋል ማለት ነው ሰውዬው አይደለም የንብረት ጉዳይ የርስት ጉዳይ የሀብት ጉዳይ አይምሮን የመቆጣጠር አቅማቸው ከፍተኛ ነው ለዘላለም ምጽአት እንዳንዘጋጅ አንዱ አዘንጊ ምንድን ነው የቤት ጉዳይ እኔ ትዝ ይለኛል በራዲዮን የሰማሁት ክፍለ ሀገሩን አልነግራችሁም በእርግጥ ሴትየዋ ታማ አንድ ዶክተር ጋር ሄደች እና ያ ዶክተሩ ፎቅ እየገነባ ነው ሆስፒታል ይስራ ክሊኒክ አላቅም ስለ አሸዋ ስለ ሲሚንቶ ነው የሚያስበው ፊቱ ግን ያለችው ፔሸንት ነች እና መድኃኒት ያዘዘላት አታምኑ ይሄን ያህል መኪና አሸዋ ይሄን ያህል መኪና ሲሚንቶ ብሎ ሰጣት ያንን ይዛ ወደ ክሊኒክ ሄደች ወደ ፋርማሲ እንዴ ሆዴሽ ውስጥ እንጻ ይሰራል እንዴ አሏት በራዲዮ ቀርቦ ነው ሰምታችሁ እንደሆነ አላውቅም ሰውዬው ኮምፕሊትሊ ተውጧል ማለት ነው በምን ተውጧል ስለ ቤት ግንባታ ነው ሰውዬው ዶክተሩ ላይ መፍረዴ እኮ አይደለም በጣም ከባድ ነገር ናቸው ልላችሁ ስለ ዘላለም ህይወት እንዳናስብ ምክንያት ይሆናሉ እኔ አንድ ሰው ማማከረው ሰው ነበር ሊያገባ አንድ ትንሽ ቀን ሲቀረው እጮኛውን ይዞ አንድ ሆቴል ቤት ከተጫወቱ በኋላ ልሸኛውን ይሄድኩ በጣም የሚወደኝ የሚወደው ሰው እና ከፊት መኪና ይጃለው እሱ ከኋላ ከጮኛው ጋር ቁጭ ብሎ ያወራል ከተጫወተበት ሆቴል ወደ ቤቷ ነው መወስዳቸው ለዚህ ከፊት ስለተቀመጥኩ እያወራው ነው የሚሄደው እሱም መልስ ይሰጠኛል በኋላ ቤታቸው ድረስ ያው ወረደች ስትወርድ በሩ ሲዘጋ ሰማለሁ እነሱን ደግሞ ለማድረስ እንደገና ወደ አያት መጣው ማለት ነው ዝም ብዬ ብቻዬን አወራለሁ ከኋላ ያለን ይመስለኝ ለካ ቻውም አላለኝ ንግግሬንም አይሰማም ከሷ ጋር ወርዶ ወደ ቤቷ ሄዷል ለካ ይገርማቸዋል ኮምፕሊትሊ ረስቶኛል ኦ የትዳር ነገር አልኩ አይደለም እንደዚህ እያላችሁ እንዳትኖሩ ያረጋችኋል ይገርማቸው የዚህ ዓለም ትዳር በጣም ከባድ ነው ሉተር ይሄ ነገር የገባው ይመስለኛል አይደለም ሳምናስ የተባለ አንድ ሰው አለ በብሉይ በኢሳይያስ ላይ ኦ ሳምናስ በዝቅያት ዘመን ውጭ ጉዳይ ሚኒስትር አረኩ ስልጣን ሰጠው አንተ ግን እበላለሁ እጠጣለሁ እሞታለሁ አልኩ አዝኝ ይባሃለሁ አልኩ ስለመብልና ስለመጠጥ ነው የሚያስቡ ሰረገላ ገዛ ዝም አልኩ መቀበሪያ ፍልፍል ዋሻ ታስቆፍራለህ አፈርኩብህ እንደ ኳስ ነው መለጋ ኃጢአትም ይቅር አለልህም የቱን ኃጢአቴን እበላለሁ እጠጣለሁ እሞታለሁ ብለህ በማሰባለሁ እስቲ ምን አለ ስለመብል ማሰቡ አይደለም እኮ ጠቅላላ ኑሮውን ግን እንጀራ አረገው እግረ መንገድ የሚሆነውን ዋና አረገው ማለት ነው እግዚአብሔር አንጥሬ ለጋሃለሁ እንዳለው ኤልያቄምን በፊቱ በፋንታው ተካበት ከስልጣኑ ሁሉ ወሰደው ለምን እንጀራ ተኮሮ እንደ እንስሳ ኤሳው በምስር ወጥ ብኩሩናውን ሸጠ የተባለው በጣም ከባድ እኮ ነው በእውነት
لذي عالم يمي مچ سهونا هذا خودو عملاكو حسابو مدراوي هونا يتبالوت عين السوچارو نا بمية أفان جرا يمي أفان يزال على منجست اندن تكاي هونا بالناس مفرديس هون بات عم عزن عزن عجوش ناتشو للاچونو نزي قد دارج نوح لوت وده سدوم غمورا سيغابا يسدوم غمورا أغانن توش قبر سدوم ايهون علالوتو بلوتو مشايلو لمن يا ابراهام زمد سلهونا يهوين يعمل كار بعدس كده انا مصادق نفس هالو تبلو تصفولتها جن يادرغوتن بتاعكو بتاعو نم تجرموت بسدوم غمورا وسط بيزنس ان بيسرا امشاچولت بيتي سرال اتاكلي تكلال انقلالي شطال تاقالاچو بيزنس تكورنا سلازي نو ميستو كو 180 ديجري زورچو بتاعم ايه بيچا ساون يسدوم غمورا برلا انديقمط ارغوت من مالتني سدوم غمورا بر اندهارر گنبنا اطر سلالات بر سلالات فيزا ميمتا هنا مالت قرطي قرطال فيزا يمتال ادلم وجي غبيون يميقطاطر سلطان سطوت قص بقص قالنا صلوت كوستو نديرككون نا لدنگتاوي مصات يئلت تئلت نورو اندايزگاج ارغو وابراهام يسو تقاراري نو بونت بوحالا نمطابتال چايناوچ است ሰዎች ሙስሊም እንዳይሆኑ ማለት ሙስሊሞች ወደዛ ገብተው አገሪቱን ወደ እስልምና እንዳይቀይሯት ሰውን የነገረኝ በእውነት እና ገና ያደር ከሙስሊም ሀገር የመጡ ሰዎችን ሲያገኙ ስራና ስልጣን ነው የሚሰጧቸው እና በስራው እየተጣደፈ በስልጣኑ እየተመቻቸ ሲል ስግደቱን ያቆማል ቀጥታ ኖርማል ሰው ሆኖ ሰልፍ ውስጥ ይገባል እና እስር ቤት አይከቱትም ሃይማኖት አይቻለም አይሉትም ስራና ስልጣን ያመቻቹለታል ስምጥ ብሎ ይቀራል ዓለማዊ ሲስተሙ ራሱ በጣም ከባድ ነው ባደጉ ሀገሮች በአሜሪካን ብትሉ ብዙ ክርስቲያኖች ወደው አይደለም ሲስተም የሚባል ጅን ያለዛ በቃ ያሯሩጣል እና ስለንጀራ ነው ስለ ቢል ነው የቤት ክራይ ነው መኪና ነው ስልክ ነው ሲያሯሩጣቸው ክርስቲናን ሳይወዱ በግድ ይተውታል አንዳንዶች እና የዚህ ዓለም ሲስተም እነዚህ አምስቱ አዘናጊዎች በጣም አደገኛ ናቸው زريم زرلي زرا وطا اشوك انقاو اشوكم نغرن جيتاو ليلاون نغرهنال اشوكم ما زموت نو متط نو مدارات نو علالم علالم بلطقنا نو مچوت نو يزي عالم حساب نو انق نو ميارغو يلا سلا تدار ما حساب نو بلطقنا نو مچوت نو انزي نغروچ تطمطمو ساون يميطلو ناتشو يلا يغزابير منغست باهري ምንድነች በትሉ በእለት ተእለት ኑሮ ውስጥ የምትገለጥ ነች የእለት ተእለት ጉዳይ አይቆምም ነው ኩምላችሁ እነዚህ ኃጢያት ያልሆኑ ግን የእለት ተእለት ጉዳያችን ከመጻት እንዳያዘናጉን በጣም ካልተጠነቀቅን በቀር ምንም የተለየ ምልክት አታዩ ስለዚህ እለት ተእለት ስለምናደርገው ጉዳይ አቆሙ ባይለንም ቅድሚያ እንዳይዙ ስለምጻአትና ስለሰማይ እንዳናስብ ካደረጉን ቀይ መብራት ተሰናል ማለት ትክክል እኮ ነው መትጋት አለብን ከማንም ሰው በላይ መስራት አለብን ስለመብል ስለቤት አይደለም እንደ ልባም ከሆነ መስራት አለብን ግን ዋናይን ያልነካለት ነው ስለሰማይ ስለምጻአቱ እንዳላስብ ምድር ተኮር ብቻ ካረጋይ ተታልያለሁ ማለት እና የእለት ተእለት ጉዳይ እንደማይቆም ለነግራችሁ ፈልጋለሁ በዚህ ውስጥ ነው እግዚአብሔር መንግስት የለት ተለት ጉዳይ ባይቆምም ሁለተኛ ባህሪዋ ድንገታዊ ድንገተኛ ነች ድንገታዊ ኢየሱስ በምዕራፍ 17:25 ላይ እንደ መብረቅ ላይ መሰላት ከዚህ ብልጭ ብሎ ሌላ ሀገር ብልጭ እንደሚል አይደለ ፋታም ይሰጥ አይደለ ሰገነት ላይ ያለ መውረድ አትችልም እርሻ ላይ ያለ መመለስ አትችልም እና ድንገት ዓለም አቀፋዊ ይዘት አላት መብረቃዊ ባህሪም አላት የእለት ተእለት ኑሮ ውስጥ ትገለጣለች ደሞ ሁለተኛ ባህሪዋስ ድንገት እንደ ብርሃን ነው የምትገለጠው ይሄ ባህሪዋ ተሰሎንቄ ላይ የአይን ቅጽበት ይለዋል ጳውሎስ አይንን ጨፍና ስትገልጥ ይለዋል መብረቅ ይለዋል ነጎድጓድ ይለዋል እሳት ይለዋል ብርሃን ይለዋል እንደ ምጥ እንደ ሌባ ይለዋል መብረቃዊ ነገር ነች አሰራሯ አይንን ጨፍና ስትከድን እኮ ማለት ነው ሁሉ ነገር አልቋል የእለት ተእለት ጉዳይ ምንም ሳያቆም ይቀጥላል እንደ ኖህ ዘመን ዶፍ እንደመጣና ድኝ በሎጥ ዘመን እንደዘነበው ድንቅት ነው የሚሆነው ይላል
او انزين ሁለት ነገሮች አጣጥሞ የሚኖር እሱ ነው ለመጻፍ የተዘጋጀው ሁለቱ አብሮ ይተኛሉ አንዱ ይወሰዳል አንዱ ይቀራል ይሄ ጉዳይ የቤተሰብ ሳይሆን የግል እንደሆነው ሁለቱ አብሮ ይፈጫሉ አንዱ ተወሰዳለች አንዱ ተቀራለች ሁለቱ አብሮ ያርሳሉ አንዱ ይወሰዳል አንዱ ይቀራል ያ ማለት ምንድነው ዓለም ክብ ስለሆነች አንዱ ዓለም ተኝቷል አንዱ ዓለም ነቅቷል የፈለገ ይተኛ የፈለገ ይስራ በአንድ ጊዜ በሁሉ ቦታ መብረቅ ላይ መገለጠኝ አላት ይላል ዓለም አቀፋ ይዘት አላት እንደ አሞራ ነች በድን ባለበት አሞራች ሰብ አሞራ ታቃላችሁ ይታያል በሰማይ ላይ ለሁሉ እና የእግዚአብሔር መንግስት ማመጣጥ ልክ እንደዚህ ሆኖ በዚህ ውስጥ ድንገታይ አመጣጡ በጣም ከባድ ነው እኔ መካኒሳ መካን ኢየሱስ እዛ አንድ ቸርች አለ መካኒሳ መካን ኢየሱስ ሳይሆን ጉዲና ቱምሳ ጎን አለ ስሙ ጠፋይ እና አገልግለን አሉኝ ወንዝ ዳር ነው እዛ ሙዚቃ እንደ ነጻድቅ እየዘመረን እኛም እየዘመርኩ ድንቃም ልኮ ውስጥ እያለው ድንገት ዘበኛው ሮጦ በጎርፍ ሳጠፉ ወጣለ ስንወጣ ወንዙ ሰብሮ ከላይ ያሉትን አጠለቅልቋል እኛ ጋር ሊገባ ጥቂት ሲቀረው ዘበኛው ነገረ አንድ ከአሜሪካ የመጣ ሴት ለጉብኝት ወስጃን ነበር እሷን እጇን ይዤ ቀስ እያለን በባህሩ ላይ በድልድይ ተሻግረን ርቀን አመለጥ መኪናዬ እዛው ሰመጠች በብዙ ነገር ነው የተሰራችው በእውነት እየዘመርን እያመለክን ዝናብ አይዘንብም የለም ጸጥታ ነው ጎርፉ ከላይ ነው ጎረፈው እና እያገለገልኩ ድንገት ግጥም አለ ባህሩ ወንዙ ለነግራችሁ አልችል ብዙ ወንድሞቻችን ሞተዋል እንዲያውም ታቃላችሁ እንደ ድንገታ ያመጣጥ ነው የሆነው እያገለገሉ ድንገት ልትመጣት ይችላልች ምናልባት ተቀምጣህም ሊሆን ይችላል አብርሃም በመምሪያ ባህር ዛፍ ተቀምጦ ሳለ ቀናሲን ሶስት ሰዎች አየ ድንገት ፊታቸው አላበራም አይደለም መልእክተኛም አልተላከበት ነጎድጓድም መብረቅም የለም ቀናሲን ከች ብለዋል አለቀ እንደዛ ከሆነ አመጣው ድንገት ነው እንዲያውም በኖ ዘመን መርከቡ 120 ዓመት እየተሰራ ይላሉ ኖህ ብቻ ይሰራ አይመስለኝም እኮ አይደለም 3 ፎቅ ስለሆነች 13 ሜትር 100 ሜትር ርዝመት ከባድ ኢንጂነሪንግ እና ብዙ ጉልበት ይጠይቃል እኮ በኖ ዘመን የነበሩ ሰዎች መርከቡን ለመስራት ተሳትፈዋል ለምን ጠፉ ብትሉ አመጣጡ ድንገታዊ ነው አሰራሩ ዝግመታዊ ነው ስብከቱም በብዙ ትግስት ነው ዶፍና ዝናቡ ግን ድንገታዊ ነው አየ ጠብ ጠብ ያለ ነጎድጓድ መብረቅ ቢኖር ሹልክ ብሎ ይገባሉ ድንገት ሰማይ ተከፈተ ምድርም ተነደለ አለቀ በዚህ ሲሮጡ ወንዝ ነው በዚህ ጭቃ ነው በዚህ በሩም ድንገት ነው እንደዚህ ያለ ድንገታዊ ነገር ስለሆነ ለማምለጥ ብዙዎች አይችሉ በሎጥ ዘመንም እግዚአብሔር በመላእክ ለሎጥ ብቻ ነገረው እንጂ የሰዶም ገሞራ ሰዎች ጥፋት ደጅ ላይ እንደቀረበ አያውቁም ልክ በመላእክ ተይዘው ሲወጡ ከሰማይ ድኝ ዘነበ እሳት ማንንም ሊያመልጣች ለምን ድንገታዊና መብረቃዊ ነው ጉዳዩ የእግዚአብሔር መንግስት እንደዚህ ያለ ባህሪ አላት ምናልባት ተቀምጠ ይሆናል ሁለተኛ ሳሙኤል 4:6 ላይ ታቃላችሁ አንድ ልብ የሚነካ ሰው አለ ኢያቡስቴ ይባላል ኢያቡስቴ የንጉስ ሳኦል ልጅ ነው እና መንግስቱ ፈርሶ ሳኦል ሞቷል ዮናታን ሞቷል የሳኦል መንግስት ፈርሷል እና ዳዊት ሊነክስ ነው መፈንቅለ መንግስት በሚመስል ሀገራዊ ግርግር አለ በዛ ሰዓት ኢያቡስቴ ቤት ውስጥ በዚህ ሁሉ ተወጥሮ ምንጣፉ ላይ ተኝቷል ግን ቦዲጋርድ አለችው ጣባቂ ነች በር ላይ ተጠብቃለች የንጉስ ልጅ አደጋ ማንንም እንዳይጠልበት እምትጠብቀው ስንዴ የምታበጥር መስላል ሴኩሪቲ ሰዎች እንዲናችሁ ታቃላችሁ ስንዴ ያበጠረች የመሰለች ተሰልላለች ለምን ጌታዋ ውስጥ አለ እሱም እሷን ታምኖ ለጥ ብሎ ምንጣፉ ላይ ተኝቷል ሬካብና በአና የተባሉ ሁለት ወንድማማቾች ቁጭ ብለው አድፍጠው ይጠብቃሉ ምን ይጠብቃሉ ቀኑ እስኪሞቅ ኩሳት ቀኑ ሲሞቅ ያበጠረች ለጣለች ያለች ተመስላችኋል ይችላልች ይው ጌታዋ ተኝቷል ቀድም ያልኳችሁ ሰው ያቡስቴ በረኛይቱ ተኝታለች ሬካብና ባና ቀስ ብለው ገቡ እሷን ምንም አላረጓት ለምን ሙቀት ስለነበረ ተኝታም አንቀላፍታም ነበር ይላል መተኛትና ማንቀላፋት እኮ ይለያያል ድብን ብላ ታንኮራፋ ነበር እንደማለት ነው አየ ስለ ስትገባ ጌታዋን አንገቱን ቆረጡት
سيكورت أتاكم أتسمع أنغتون إذا سيهدوم سواتني تالج كروك كيدو بحالا بمدرة بدا ستنقا كلو سلامنو سندي ما بتروان كتالج يجيتو عراس قنيل هي تلك انقلف لمن يمتوت يتأيي الدمس إلم جوهت إلم دفتا قرط إلم بالا سبتشو ساعت تنقت اندام برا قبطا اندام رقوت أسكر رامينو دنقتا إنا عمت آتو تنيت هم لما تأيشل هالدنقت من ألوات ددس لأي هنا لما تأيشل هالمنقستو تزيل أشوال نابال ينقو ساي قبجارك دايت الناس رأيتو قن سيفتات قبتي مدال هايك أبي جي أقوك نج بدست 9 ساعات ما قصرت لي متى عندي مشل قبته هذا أجري كنا هيك لما سلامنا أجر سلامنا دقسنا هذا لما أجره ترى قاكتو على كله سلامنا يمي مثلا موت كنا يدقس اللي يقال بلت عندنا هيك بتعمل كام بمثله يا أجري توا كفتها بمتر ساعات لكسرت شلال ما نما هيكم قانون من الوقت لدرت اللي تاكبري شلال تزيل أشوا هيرورس لدتهم بمية كبر بتسعات لبودة سال هيرودي هذا دان نسجله يا سيدان هيرودي هذا توسو كتشله بيوتو يمتشرش هذا سيالوك أنا يعني بيوتو يمتشرش هذا نقطعه إذن كان بزي نجوساوي النا يدستا كونجوا ساعات يموت عوجمة على بلوا السبب دنقت متعب ليعملت على تشال قد يجزاير منكس باري ولت نج يألت تألت نرو من مسايز زباي كتله سلامنا يا إلت تلانتن ده نبرة زارين مالة بله بسلام ستو دن قدمو ميهون نقرال آهون خلطون اندي تلات تاتمنو يبقر هي لقزابير منقست يتزقات جسو بإلت إلت نرو وست دن قد لما تقلت أو يقزابير منقست اندي تمزقاجات اتشالال نقر بمن مزقاجات اتشالال يتزقات جسو اندام تراسو ينورة قن زارين ده مين نتقصو يتزقات جسو ملكتو اندن ሁለት ምልክት አንዱ ጳውሎስ የገለጠው ነው ሁለተኛው ጴጥሮስ የገለጠው ነው ማካፈላችሁ ከዛ ወደ ውይይት እንሄዳለን የመጀመሪያው በቲቶ ምዕራፍ 2 ቁጥር 12 ላይ ተጻፈው ነው ላምብብ ቲቶ ምዕራፍ 2 ቁጥር 12 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል يم سجى هات يأتي النتن على ما يمنيوتن كدهن يتبارك وانت سفاهين الرسوم يتعلق أملاك هاتين يمداني تاتين يسوع كريستوس كبر مجلد يتأبك إن راس هاتين بمجزات بس إبك إخزيابيرن بممسل بهون الزمن عندنا نور يستمرنا ليه أيه سلجي يتبارك وانت سفاهين يا للفتنا نور هات يأتين دل بمنسات هات على ما يمنيوتن بمجزات منور عندك شيل عندنا قرار جيلر بهونوس يزقعون قال يمياستمرون يكزيابيرن قال سمعنا يمياستمرون يكزيابير قال يزقعوا قال باهونو زمن عندنا نور يستمرنا ليلا لذلك عنده تباكيو قدوس قالوا له مالت يكزيابيرن قال كله يميانبنا يمياسلاسل سو ألت تألت اندسو ينورا قل لمن نتك يكزيابيرن لما قناجت يتزقاج سو ملكتون قال لا الملكت قالون اهم بلب ما تحسب كونه لمسعه التزكاجه معناته ويم بتقارنيو بالالت تالت غداي وسط تزفقا جبتال معناته ان اجرتم بي لسالتاجو فلقالو بونت بقالي نورو بلبو يسماو منجد يمياسبسو يتباركه نو انده تباله يمايوسد ادل مرطالچ انده تباله بلبو يغزابيرن قال يمياسلاسلسو كونكت دونول معناته يسوس بيمطام اسو بيهيدم ماسافر የህይወት ጎዳና ላይ እንዳለ ምልክቱ ቅዱስ ቃሉን በልቡ የሚያስብ ከሆነ ቸርች መምጣቱ አይደለም እንደኔ መስበኩ አይደለም አይደለም መንበርከኩም አይደለም ቃሉን በልቡ ሜዲቴት ያደርጋዋል ወይ ነው ጥያቄው ካለዛ እንደ ንጉስ ሰለሞን ቤተ መቅደስ እየሰራ ላትኖር ይችላል ልጄ ዳዊት አደራህን ብሎታል ሰለሞንን ልጄ ሰለሞን ጥበብም ዕውቀትም ትኖራለህ ቤተ መቅደስ ትሰራለህ የሚመስል አይገኝም ብልጥግናም ከፍተኛ ነው ቃሉን የታውክለት ይተውሃል የቃሉን ሜዲቴት አድርግ ስለዚህ አገልግሎት ራሱ ከቃሉ ሊያፋታ ይችላል ቤት መስራት ሰው መምራት ከእግዚአብሔር ቃል ሊለይ ይችላል አደጋው ስጥነ ማለት ነው
موسيم لياسو مكره هنا نو لجي ياسو عدرا هنا لو إخزابيل لني قلت أون هجونك أنكليت ما سلا سلا لا يوصل الب إيه ينقصتات هجيت أبالو بجيت أصافو أدمين دي رزم متارجون دي كان أون اللي تلاتني جزول إخزابيل كان تقارن دي هون وتعدرا لمسات يتقول وجاد اللي ما سلا تنا قدوس قالون ما سلا سلا هول ياترسال أيشو بايبل كل باتين كسرلو كسر رقة الله قال نا لمس آتو عند النزجاج ألت ألت ينورن أيه بألت ثلاث بيت يسرع تأكل يتكل كي يعجبه يبلاه يتقطع جن لمس آتو يتزجاج جمهونهن ميعمل كتاو قالوا كلب يالتوسد لهت على ما يمني وتنعت ياتن هلو دل من سات يمتشلو يزقعون قال ما السب يشال كلت عنده مداني توسونو بونت إنكري إن ياسونا إن كالي مسترين وتقالوش بل باتشين برونك ألتان أجروال نايكا بوبات هاكا باتشوالو تابو. من نيبالا لو يوغالو تامرا تالو تاغابل إكسريم تانسا ويصو نكالي كالون مديتي تالاغالو. ليلوش إزا نبول إن جاربالو. يفالك أون وهايتا تالو لباتشوس كاليل. إن دمارتا نشوالتن. تامريا يو جنك ألو بل باتشيل. إن دمال هكونو دارم يدرس. قالين سمتو يميادرغو بيتون بالات لا يسرى لبام سونو غرف متى نفاس متى غفا الودقم يتبالو كون قالون يميسمو بالات لا يتسرو تدرغو يتقرزو قالذا بيت بتا ناتشو مسرت يلاتشو دنگت نفاس يمتا اوودادقو تالاق لي متمريا تومبي اي اتسرى ادله ما تبلا اتاغبا اكو ادله كن قالو كلب كتوسد يبلا يموتك نو بيت يسرى يموتك نو لدن قتاي مسأتو هل تزكاة جمالة؟ أي بق أدامي النت لك زيابير قال لزقاو قال هل ميسلا سلسا وندن سامويل أوه لنقراتش والشل باوراكي سعولون فاسوست ملك اندت عالش مركب يزأنا مان النت ما تشم يمتع كمي النت داقوت وين كمي وصدود اينت ترتاوستنو بيتانيا بيانك الافا بسرى بنجد ان يالله سو كمينتا وترتان متنياتو ادلن بري مارسو ماغباتو ادلن مبلات متاتو ماغباتو مادلن قالون يا سلاس سلالو اينو طياكي عندو ملكتو سون يدي بالات تالات نروست دنجت لمتجلطو لاغزابير منغست بقو لمخون يا اغزابيرن قال ما سلاسل ني مجمريو هولتنياو بيتروس ني هني تناغرو هولتنيا بيتروس مراف سوست كتر عصر ولتنيا بيتروس مراف سوست كتر عصر لان ببلاج من إلال كزت أي لجمر عشان دان دوش يمي زغيين دمي مسلاة شو جيتا سلا تسفاق عالو عي زغيين نگرگين هلو دن ساندي درسون جي معنى من دايت أفاصل النرسو يتاقسال يجي تاق انگن اندالي باهونو يمتال بس يامك أن سمايات بتعلق دمس يالفعلو يسماي فترة بتلقت قصاتي كالتال يمدرم مدرم برسوا على اللو لا يتدرج هلو يقاتل يهلو عندي يميقاتل كهونة يكزيابير كالمم تعطي يتتبابك يتبابك أجونا ياسجاكولا جوه بقدس نرو كزيابيرن بممسل اندامن لتوني قبات جوهال سلزي يامك أن سمايات تقاتلو يكالتالو يسماي فترة بتلقت قصاتي فتال نجر جن سرق يمين وربات عدي سماينا عدي سمدر إن ده تصفق علون تبرق علن سلزي وداجو شوي يهني يتبرق عشو يعلن أور النا يعلن كفاهون عشو بسلام برسون تتجنيو تجو إلى ما سريونيو نقول التانية تقدر بجزاير قال كل بقال وسط منوره ما سلاس على بتشاسل نقول التانية تقدر بقلت تقلت إنه روست دنجت لما تجلت أولك زابير منجست بقول يا مخون تقات المجمرة لب يقدس قالوا ما ببتشاد لب تقات المجمرة لب أمس تلبا من الناس أنا فوتش نبرو سنة فوتشو جري كان الله شو جنزب الله شو مجزون يا قالوا بعدو جري كان ليتني توال وقتك قال الله شو مش راو دنجت عندما مات بس زمان كرازي على زب برون دمي زجابت يقبان يندلي له يكرتان دلي له يا قالوا نجر جن سمفنا تشونيو لت جري كانوا له لبامو تشو جن زيت يعزو فما صوراتو ترف زيت يميزو تقات ميبالو ياكو ما درج ميجبهن ما درج بميجبه جزي كادرك تجونا مالت
جزي أي طبقة تقعد يكبر عبتن هنا إنه باولوس دقاقمو بونتي ناقرال سلا تقعد بزو لكافلاتو بفلو كوكن ساعات دالوست فارو هي تقعد تقوسو هيا قالنم هيا قارتم هيا استلالف سلا زي برون سيانكو أكوا ودياو برون دمي كفتلت وقواتو يتحتكا مبراتاتو يبررايهون لأن أنت ملو اللهون ولا اللهون تقو يميلو كواملا تقعد نسنا فوتش يتبالو تكو سلم ما أمرو عدلم وقت سلا لله شو عدلم باووكوت لما نور وقواتو يتحتكا عدلم لأن أنت ملو اللهون ولا اللهون تقو يالو لما أنو لها ورياتو كون عندي ساعة تقوى للتقوات شلو منا ودفتنا عندها تقواب تقعب يتروس لتب لو تنيتوال سوستي تنيتال سوستي تكدنيا لما رجل من المتكلي لو نكرنو تقات هون يكزابين قليات أنان بزالي تقات قال درب كبت وقت انجي وتاي هون بتقام ريسكو كوسون اني ودي حيا سمنتنون دي تيام اثني اقلق قلقو تبونيت ايه نامت قن كايات مكاني صفتشينا بتقام قال كقبو الله تكيت اقلق قلو تبقى اقلق قلو تهين نامت هاكم يلو عند قيتام سلي قسسن اني راسينم سلي مزنكوتن اقلق قلو تكروني كوش أمسك كونا نروم، من فسك تسيوك سينال كأليوك سينال، دنقتكو، باونت لا تشود دنقتكو، كي؟ من نقرون مال نور كونا، لا راسي كويو لينجي تاوي، كمسكرام جمرو بفيتني، سألي علو أنا بالو يسات هنين من قبل كان كبا كبالو، بق، أيه نفسي ستملل سي سمانيال، وده لجنة هي يتملل سكونه لنقرا تشوالش، أنا لي ياقل قلو متفات منور علينا. تقات مجمّر على بي بك دوس قالوا بمانبب يعني ببكوتن الناي سببكوتن لما نور ما تقات على بي يعني زي عندك قراج وهي كم بتعفى راسين ما دانا على بي قبّي مالك يكزابير من قست بحاري وعنديت نو يألت تألت نور ويقوم قابت شاي قومم مبل متت اي قومم نقدا اي قومم سرا اي قومم بيت مسرات اي قومم النزي مسرات اي نقروش كن ايه كدنجتاي مساتن دازن اغوتا تنكا لمن مساتو دمو دنجتن بيتي يسرى كاتشي لبال لتمارتم تاكسي زا كاتشي لبال دنجتاي تنجتا لاتنك امثلا من نتاكي همشلا بزي الاتاوي الاتاوي هو توستنا متجلدو بهاريو هلتنيا بهاريو مدنو دنجتنا متاتو منم كامر منم calculation يلات سلازي مياواتا اندلو تريا لو فلسفنانو مالا theological لوكاتنو زارين دمي موت كلي زغاجالو لزلالم اندمنور اسرالو يميل فليت اي نغغرالو اسو دنقنا يمياواطاو هينو زارين دمتموت مزغاجت زاري جيتا اندمي متا مزغاجت لبزو غزي اندمتور دمو مسرات ايهن ميزانون خلاص طبق ادغاون انديت نو ميزانون ما استطبق هولت توم بيسطاوچو قدوس قالون كلي اسلاسلاله هنا يانببكوت لمنور تغات تمرياله هنا بك عرم قواري مبرات وسطنا يهيوه قدان علي ما چين بي مدع ما چين بتهيد استماما يهيوه تالله مالت يزاري ولدتن ياتمرت لمس آتو تزاقايتا نور ميلنا ماستنكك يانو ياللفو يمسقانا يهيوه تندي نور تتنكك يزاري ودمو دنگت لمس متوامنگست تزاقايتا تأبك يمتنج يمتنج